የአፍሪካን ድንበር ስናቋረጥ ከጋዜጠኛው ማስታወሻ መጽሐፍ ከተስፋዬ ገብረሀብ በሐዘን ጭጋግ ትጋርዶ ህሊናው ሲጨልምበት እንዳልጸና ለጋችግኝ አብራኩ ጽናት ሲያጣበት ከመከራው አውታር አልፎ ከጭንቀት ክልል ባሻገር መልካሙን ጸጋ ለማጤን ተስፋ ብቻ ነው የሚሻገር ገጣሚ ከበደች ተክለአብ እነሆ ሉሳካ የሆነ ደባሪ ከተማ በመተው ወደ ምስራክ ጉዞ ቀጠልኩኝ ያረጀ መጋዣ የመሰለ አውቶቢስ ከመጠበቅ በላይ ፈጣን ሲሆን የዛምቢያ ጫካዎች እየሰነጠቀ ወደ ሞዛምቢክ ድንበር እየገሰገሰ ነው የወያኔ ዲፕሎማቶች ፓስፖርቴ ናይሮቢ ላይ ጠመንጠቅ የቻሉ ቢሆንም ኢትዮጵያዊነቴን ግን መንካት እንደማይችሉ አልተረዱትም ነበርም ማንም ቢሆን ይህንን ማድረግ አይቻለውም እንኳን ኢትዮጵያ አፍሪቃ ራሷም የኔው ናት ወደ ባሌ ጎባ መጓዝና ወደ ሞዛምቢክ መጓዝ አንዳችም ልዩነት እንደሌለው ይኸው በይኔ እያየሁ ነውና ዶሮና አገዳ በዘንቢል የታቀፉ ገበሬዎች ከጎኔ ተቀምጠዋል ጫካው አፍሪካዊ ነው ዶሮዎቹ አፍሪካዊ ናቸው ጥረው ግረው የዕለት ጉርስ የሚያገኙ ጫጩቶቻቸውን መግበው የሚያሳድጉ የአፍሪካ ዶሮዎች ናይሮቢ ላይ የተሾመው ዲፕሎማት አዝናለው ፓስፖርትህን ላድስልህ አልችልም ዜግነትህ ታግዷል ብሎ ባዶጄን ባሰናበተኝ ደቂቃ ድርጊቱ ህገወጥ መሆኑን በመገንዘቡ አይኔን እንኳን ደፍሮ የማየት ወን አልነበረውም የኢትዮጵያ እምባ ሲለቅቄ ስወጣ ከምንጊዜውም በላይ አገር አልባነትና ባዶነት ተሰምቶኝ የነበረ ቢሆንም ይኸው አሁን ሁሉን አለው የሐሰት የጉዞ ሰነዶችን በመግዛት የአፍሪካን ጫካዎች የማቋረጥን ሕገወጥ ተግባርም ተምር ያለውኝ ቤሳ ቤስቲን የሌላቸው የዝች የጥቁር አጉር ዜጎች ጦርነትና ድህነትን እየሸሹ ከአምባ መሪዎች ማጎሪያ እያመለጡ እንደ መሸጋገሪያ ወደምትታየው የተስፋይቱ ምድር ለመድረስ የአፍሪካን ጫካዎች በክርካሳ አውቶቡሶችና በእግር ያቋርጡታል የተስፋይቱ ሀገር ደቡብ አፍሪካ ናት ያቺ የነጮችና የጥቁሮች ምድር ያቺ የኔልሰን ማንዴላ ሀገር ከድሃ ቤተሰብ የተወለዱና ረዳት አልባ ስደተኞች ሁለት እጆቿን ዘርግታ እንደምትቀበል የሰማው በመሆኑ የኔም ጉዞ ወደዚያው ነው ባልጠበቅኩት ሁኔታ ከሀገሬ ከተባረርኩ በኋላ የድራሲነቱ መንፈሴ ጥሎኝ ጠፍቷል ብዕርና ወረቀት ባይለየኝም በጥቂት ወራት አንድ መጽሐፍ መውለድ የሚችለው ጉልበቴ አሁን ተዳክሟል በእቅር ተመርቶ የማያውቀው የህይወቴ መድረሻ የት ሊሆን እንደሚችል ከቶ አላውቅም ግብረ ክርስቶስ ደስታ በባዕድ አገር ሲል የቋጠራት ስንኝ የየዕለት መዝሙር ሆናኛለች የት እንደምትቀሪ ምን እንደምትሰሪ እንቆ ነፍሴ ንገሪኝ በርጋታ ጨንቆኛል ጠቦኛል ያለሽበት ቦታ ይላል ግጥሙ ለመሆኑ ለምን ቢሾፍቱ ተወለድኩ የወጣትነት ጣፋንታዬ ጦርነት ለመሆን የበቃው ከቶ በማን ስህተት ነበር ቢሾፍቱን ረስቼ የሌላ ሀገር ልማድና ባህል መውረስ ለምን አልቻልኩም አሁንስ እዚህ የአፍሪካ ዱር መሃል ምን እሰራለሁ ወዴት ነው የምገሰግሰው መጪው ህይወቴስ ምን ይሆናል ከእንግዲህ የመጽሐፍ ነገር አበቃ ማለት ይሆን ምላሽ የሌላቸው ጥያቄዎች የአእምሮዬን ጓዳ ሲደበድቡት ውለው ያድራሉ ሉሳካ ላይ አንዳችም የተውኩት አሊያም የቀረኝ ነገር ያለ አይመስለኝም ያቺ የእንቅልፋም አፍሪካዊት ከተማ በእኔ ሕይወት ውስጥ ያልነበረች ያህል ጭልም ድፍን አድርጌ ልረሳቸኩያለው በሉሳካ የቆዮባቸው ሁለት ወራት እጅግ አድካሚና አሰልቺ ነበሩ አልጋና ወንበሮች ያሉት ቤት ተከራይቼ እኖር የነበረ ሲሆን ምሽት ላይ ገበሎች በግድግዳው ላይ ሲመላለሱ እየተመለከትኩ በስጋትን እንቅልፍ ባይኔ ሳይዞር አድር ነበር ቀንቀን ደግሞ ማንዳሂል ተብሎ ወደሚጠራው የገበያ አዳራሽ ይሄዳለው እዚያው አካባቢው አካባቢ እና ምሳ ሰዓት ላይ ያገኘሁትን ቀማብሽ ሳበቃ ኦሃጋን ተብሎ ወደሚጠራው የአይሪሾች ፍብ ገብቼ በጊዜ እሰየማለሁ የከሰረ ሰው ስሜት ይሰማኝም ነበር ኦሃጋን ተሰያት ላይ ጭር ይላል ብዙውን ጊዜ ሙሲ የተባለውን ረካሽ ድራፍት እየገለበጥኩ ብቻዬን ስቆ ዝምውል ነበር ሉሳካ ላይ አንዳችም ትዝታ አልተውኩም ብዬ ግን ካሩል በርገር በሕይወቴ ውስጥ ገብታ ኖሯል ክልስ ዛምቢያዊት ናት እንደ ኔው በማጣት ተሳያት ላይ ኦሃጋን ስትመጣ ቀስ በቀስ ተግባባንና ወሬ ጀመርን በጣም ቆንጆ ስትሆን ያለማቋረጥ የምታጨስ የቀለጠች የሉሳካ ቃጠሎ ነበረች ስራ የለህም እንዴ ብላ ጠየቀችኝ ስደተኛ ነኝ አንቺስ እኔ ሥራ የለኝም የምን ሀገር ሴጋነህ ስትልጠየቀችኝ ኢትዮጵያ አንቺስ አልኳት ዛምቢያዊት ነኝ አባቴ ግን ነጭ ነው ግን አላውቀውም አያያዘችና ኢትዮጵያ ማለት የት ነው ስትል ጠየቀችኝ ምስራቅ አፍሪካ ጥቂት ካሰቦች በኋላ ሞዛምቢክ ነው ወይስ ደርባን ስትል ጠየቀችኝ ስቄ ዝም አልኩኝ ይህን ባለመዋቅዋ አልተደነቅኩም እሷ ልክ ናት እኛ ሐበሾች ገና ስንወለድ ጀምሮ የዓለምን ካርታ ለማወቅ የተገድድንበት በቂ ምክንያት ነበረን በሀገራችን ተስፋ ስለምናጣ ልባችንና ቀልባችን በባህር ማዶ ስልጣኔ ንዋይ ተማርኮ መንፈሳችን ቀድሞ ይኮበልላል ይህቺ የደቡብ ቆንጆ ግን ከአካባቢዋ ርቃ ለመሄድ ፍላጎት እንደሌላት ግልጽ ነው ስለዚህ አፍሪካ ሲባል ደቡባ አፍሪካ ብቻ ቢመስላት ምን ያስደንቃል ከካይሮ ጋር እየተግባባን ከካሮል ጋር እየተግባባን ስንሄድ በሦስተኛው ቀን ግድም ወደ ቤቷ ይዛኝ ሄደጅ ከእናቷና ከታናሽ ወንድሟ ጋር በአንድ የደከመች ዛኒ ጋባ ውስጥ ትኖር ነበር ቡና አይነት ቀለምና ጠንካራ አፍሪካዊ ሰውነት ያለው ወንድሟ ታላቅ እህቱን በጣም ሲያከብራትና ሲሳሳላት ተመለከትኩኝ ወንበሮች አውጥቶ ከጋጃ ካራንዳ ዛፍ ሥራ አመቻቸልን ተሸክመን የገባነውን ሁለት ደርዘን ቢራ ተቀብሎ ተሽቆጥቁጦ አስተናገደን እንደ ወተት የነጡ ጥርሶችና ሳቂታ ጥቁር አይኖች ያሉት ወጣት ነበር ካሮል ከወንድማ ጓር በአባት እንደማይገናኙ አጫወተችኝ እናትየዋ በዕድሜ መግፋታቸው በቆዳቸው መሸብሸብ ቢታወቅም ዘናመናዊነት ይታይባቸው ነበር እንደ ካሮል ጠጪና አጫሽም ነበሩ ተግባቢና ደግ ሴት ሆነው አገኘኋቸው ይዘን ከመጣ ነው ቢራ ለሶስታችንም ከከፈትን በኋላ ሲጋራቸውን ለኩ ሰው በጥያቄ ያጣድፉኝ ያዙ የት ነው ኢትዮጵያ ህንድ ማለት ይሆን ጠጉር የህንዶችን ይመስላል ብዬ ነው ለምን ተሰደርክ ታዲያ ባለሥልጣኖች ለምን አትከሳቸውም መቼ ትመለሳለ ወደ ሀገር አታውቀውም ከዘመዶቻ ተለይተ እንዴት ትኖራለህ አስቸጋሪ ነው እኔ ከልጆች አንድ ሳምንት እንኳን መለየት አልችልም አሜሪካ ለትምህርት የሄዱ ዛምቢያውያን የጉልበት ሥራ መስራት ስላልቻሉ በረሀብ ሊሞቱ መድረሳቸውን ሰምተናል የሰው ልጅ ከሀገሩ መውጣት የለበትም ካሮል ስሜን በትክክል አላዘችውም ደስፋይ እያለች ትጠራኝ የነበረ ሲሆን አስፈላጊነቱ ስላልታየኝ ሳላስተካክል አታውኩት እንዲያውም ደስፋይ የሚለው ይበልጥ ተስማምቶኝ ነበርም በመጀመሪያ ካሮል ዱር ናት የሚል ግምት ይዤ ነበርም የቀረብኳት ሲሄድ ግን ያለማቋረጥ ማጨሷና መጠጣቷ እንዲያ እንዳስብ እንዳደረገኝ ተረዳው በተረፈ ግን በጣም ጥሩ ሰው ነበረች ካፌ ውስጥ ወይተር ሆና እየሰራች ቤተሰቧን ታግዝ እንደነበር አጫወተችኝ አሁን ሥራ እየፈለገች ሲሆን እንደ እርሷው ክል ሲሆነ ዛምቢያዊ ጓደኛ አላት ከስድስት ወራት በኋላ የኮሌጅ ትምህርቱን ሲጨርስ እንደሚጋቡ ጭምር አጫወተችኝ ካሮል የእኔ ሁኔታ በጣም ያሳስባት ጀምሮ ነበር ስደተኛ መሆኔ አፍሪካዊ መሆኔ ወዴት እንደሚሄድ አለማወቄ አጥብቆ እያስጨነቃት ምን ልንረዳህ እንችላለን እያለች ደጋግማ ትጠይቀኝ ነበር ከሀገሬ የተባረርኩ ቡክቱ በገዛ ወገነቼ መሆኑ በተለይ በፍጹም ሊገባት አልቻለም ያባረሩኝ ነጮች የሆኑ እንደሆን ደጋግማ ብትጠይቀኝም በሀገራችን ነጭ ጠላት አለመኖሩን እርስ በራሳችን እንደምንባል አላ በሚገባት መንገድ አወጓት ስለ ሩዋንዳ ኮንጎ የሶማሊያን እርስ በርስ ግጭት ማጫወጽጓት ስለዚሁ ጉዳይ በቴሌቪዥን የሰማች ቢሆንም ብዙም ግልጽ አልሆነላትም ነበርም የኮንጎ ልቂት ማዕድን የሚያ የሚያድኑ ምዕራባውያን የተፈጠረ ሰው ሰራሽ ግጭት መሆኑን ግን ግንዛቤ ነበራት ስለ ኢትዮጵያ አንዳችም እውቀት ያልነበራት ሲሆን ስማችን ተደጋግሞ በድርቅና በረሃም እንደሚነሳ ኢትዮጵያ ግን በምስራቅ አፍሪካ ካሉ ሀገራት የበለጠ ውሃ ያላት ለምለምና ሀብታም ሀገር መሆኗ ራይ ያለው መሪ በማጣቷ ምክንያት ግን ህዝባችን በችጋር እንደተዋረደ አጫወጥኳት ከልብ እያዘነች አዳመጠችኝ ዐይኖቿ እንባ ሲያቀሩም አስተዋልኩና ርዕሰ ወሬያችንን ለወጥኩት ሉሳካን የዋሊት በመተው መጋዣ በመሰለው አውቶቢስ ተጭኜ ወደ ሞዛምቢክ ጉዞ ሲጀምር በእርግጥ ካሮል ውስጥ የቀርታ ነበር እነዚያ የሚያባብሉ ፈጥነው የሚያዝኑ ዐይኖቿ ገና አብረውኛሉ እውቂያችን የአጭር ጊዜ ቢሆንም በጣም ተላምደንና ተግባብተን ስለነበር ስሰና በታት ገጽተዋን በአንድ አፍታ አመድ መስሎ ነበር እምባዋም በአይኗ ሞላ ወዴት ነው የምትሄደው አለችኝ በስሜት ተውጣ ሞዛምቢክ ከዚያም ድንበሩን አቋርጬ የደቡብ አፍሪካ ገባለሁ አልኳትኝ ለምን እዚህ ዛምቢያ አትኖርም ስትል ጠየቀችኝ እዚህ ስራ የለም ካሮል እጄ ላይ ያለው ገንዘብ ከማለቁ በፊት ስራ ማግኘት አለብኝ ጥቂት ጎዝ ቆዘመችና በአይሮፕላን ለምን አትሄድም ታዲያ አለችኝ ቪዛ አይሰጡኝም አልኳት ለምን ፓስፖርትም የለኝም ካሮል ስል እንዴት ዛምቢያ ገባ ታዲያ አለችኝ የሐሰት የማላዊ ፓስፖርት እጅ አለው። ድንበር ላይ ለፖሊሶች ግቦ እየሰጠው ነው የማልፈው በአይሮፕላን ከሆነ ግን ፍተሻው ይከብዳል አልኳትኝ የካሮል ገጽታ እጅግ አዝኖና ከብዶ አየሁት አቅም አታ እንጂ በዓለም ላይ ያላትን ነገር ሁሉ ልትሰጠኝ ፈቃደኛ እንደነበረች ምዬ መናገር እችላለው ስደት ምን ማለት እንደሆነ ለመጀመሪያ ጊዜ የገባት ይመስለኛል ብዙ የሚያስቁ ታሪኮችን አውርቼ አለው። እምቧ እስኪፈስም ስቃለች እሷም ስለ ወንድ ጓደኞቿና ዛምቢያውያን የተመለከቱ ገጠመችኞቿን እያነሳች ስታወራኝ ከልብ ተመስጭ አዳመጫታለው አብረን ባሳለፍ ናቸው ጥቂት ሳምንታት ጥሩ ጊዜ ማሳለፍ ችለን ነበርም አቮካዶ ቲማቲምና ቃሪያ በአንድ ላይ ተቀላቅሎ በመክተፍ የሚዘጋጀውን የኬንያ ባሪ የተባለ ምግብ ሰርቼ አቅምሻት በደስታ ልታብድ ደርሳ ነበር በተለይም ፎጣ መስሏት አልበላውም ብላ የሸሸችውን እንጀራ ከቀመሰችው በኋላ ሱስ ይዟት ነበር በመጨረሻ ግን ለካሮልና ለሉሳካ ጀርባይን ሰጥቼ መሄድ ግዴታ የሆነ ማድረግ የምችለው የለም ከአፍሪካ ጋር ካለኝ ጽኑ ቁርኝት መለየት ባልችልም ይቺ የሀብታም ጉር ዜጎቿን ላምን ዳኘከው ጨርቅ አጨማዳቸዋለች ያም ሆኖ እኔ አፍሪካዊ ነኝ ከነጮች መሃል መኖር አይቻለኝም በቋንቋ ከማልግባባቸው አፍሪካውያን ጋር ፍጹም የሆነ ሰላም አለኝ ያሻቸውን ያህል ስጋት ቢወረኝም የአፍሪካ ልጆች በየትም ቦታ ሁሉ ምቾት ይሰጡኛል በአፍሮ ዛፎች ጥላ ስር ተቀምጬ መቆየት እንዳለብኝ ይሰማኛል በሲያትል የደረሰብኝን ጉዳት ልረሳው አልችልም እንደ ካሮልና እንደ ኬንያውያን ደግና እውነተኛ ገጽታ ከልብ የሚፈልቅ ፈገግታ ያለው የሰው ፊት በሲያትል በፍጹም አላየውም ከወላይታ ወደ አርባ ምንጭ ጉዞ ባደረግኩበት በአንድ ወቅት የተሰማኝን ስሜት ማጣት ከቶ አልሻም መልካ ምድሩ የጎባ ዛፎች የለመለመ ሳር እንሰት ጠያይምና ውብ ገጽታዎች ሁሉ የኔ ናቸው የኔው የራስ የሆነው ይኖራሉ ራሴን ማታለል እንደማልችል አውቃለሁ የጋሪ ፈረስ አለመሆኔን ማውቃለው። የነፃነት መንፈስ አለኝ አእምሮዬ እንደ ዱር ፈረሶች በነፃነት እንዲጋልብሻለሁ በነፃ ህሊና የማሰብ ችሎታዬ እንዲነካ አልፈልግም ከወያኔ ጋር በቆየሁባቸው ጊዜያት ሳላውቀውም ይሁን ባለ መብሰል ስፈጠር ጀምሮ የዥው የተወለድኩትን ነፃነት እያጣው ወደ ባርነት አዘቅት ማሽቆልቆል ጀምሬ እንደነበር መገንዘብ ያለው ሆኖም የቡርቃ ዝምታን በመጽሐፍ በራሴ አስተሳሰብ መጓዝ እንደምችል ራሴን ለማሳመን ሞክሬ ነበር በራስ መንገድ ማሰብ ከጀመርክ ግን ለገዢ መደብ ጠላት መሆነ አይቀርም እናም አሁን ለስደት ተዳርጌ ያለው መጋዣው አውቶብስ ወደ ሞዛምቢክ ድንበር እየገሰገሰ ነው በአውቶብስ ውስጥ በዘንቢል የተያዙ ዶሮች አልፎ አልፎ ይንጫጫሉ በማይመች ሁኔታ በአንቀልባ የታዘሉ አፍሪካውያን ሕፃናት ሙቀቱና አስተዛዘላቸው አስጨንቋቸው ያለቅሳሉ ዐይኖቼ በውበቱ ተወዳዳሪ የሌለውን የአፍሪካ ጫካና ድንቅ መልካ ምድር ይቃኛሉ በየመንገዱ ዳር በተኮለኮሉ ጎጆች ደጃፍ ውሾች ዶሮች በጎችና ፍየሎችን እያየው በመጓዝ ላይ ነኝ አልፎ አልፎ ከወዲያ ወዲ የሚሯሯጡ ጥቋቁ ራሳማዎችን አያለው ከዚህ ቀደም ጥቁር አሳማ ይቻል አውቅም ነበር ምድሩ ከዳር እስከ ዳር አረንጓዴ ይለብሷል ሜዳው ሲያልቅ ጫካ ውስጥ ገባን በጫካ ውስጥ የዞን መንጋ ሲነጋጋ አየሁኝ አንዲት ቀጭኔ ቆማ ቀጠል ስትቀነጥስ በፈጣን መንገድ ላይ አለፍናት ቁንዲ አንገቷን አስግጋ የሚለው የዳኛቸው ወርቁ ያደ ፍርስትረካ አእምሮዬ ውስጥ መጥቶ ጥልቅ አለ ቁንዲ ግን የአማራው ሀገር የተራራ አንገት እንጂ ቀጭኔ አልነበረም! የዞኖቹ መንጋ ትሪት ተደጋገመ ናሽናል ጂኦግራፊ ላይ ብቻ የማውቃቸው የዞን ግልገሎች ይኸው በአይኔ እያየኋቸው ነው ትልቁ ዝሆን አምሳሉን ተክቶ የዞን ልጅ ዝሆን ነው የአፍሪካ ልጅ አፍሪካዊ መሆን ሲገባው እኛ ግን እርስ በርሳችንን እንበላላለን ያለ ርኅራሄ እንመቀኛኛለን በአዕድ አክብረን የራሳችንን አና እናናንቃለን ወያኔ ከኢትዮጵያ አባረረኝ ዛምቢያዊታ ካሮል ደግሞ አገር ስለሌለኝ አዝና ህምቧ ባይኗ ሞላ ስልጣን አልነበራትም እንጂ ዛምቢያዊነትን ትሰጠኝ እንደነበር እርግጠኛ ነኝ ማስታወሻ ደብተሬን ናወጣውና ለካሮል ጥቂት ስንኞች ቋጠርኩላት በመጋዣው አውቶቡስ መስኮት ወዲያ ማሪው የምመለከተው መልካ ምድር ስነ ጥበብ ቆሌን ቀሰቀሰው ካሮል ስልጮኩኝ ካሮል የነጭና የጥቁር ቅልቅል የሉሳካ እምብር ትቅምጥል የድህነትና የቅንነት ምስቅልቅል ጓደኛ ይነሃት በይኝ ሲቃ ብቻ ነበር ሲቃ እንደ ሐምሌ ፀሐይ ብልጭ ያለ ደቂቃ የአንድ አህጉር ብሶት የአባት ሀገር አፍሪካ የማግኘትና ማጣተረት የጥቁር ህዝብ ሰቆቃ እና ካሮል ቻው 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 በቃ ድርግም አድርገ ሽርሽኝ እልም ይበላዚሙ ደስፋ ያልነበር የለምም ለዘላለሙ ይህን ግጥም ስቋጥር በአእምሮይና በልቤ የነበረው ስሜት ከዚያች ደግና ውብ ሞዛምቢታ ወጣት ሴት ርቄ የመሄዴ አስጨናቂ ስሜት ነበር ዳግምም የማላያት መስሎኝ ነበር ዳሩ ግን በአስገራሚ ሁኔታ ተሳስቼ ኖሯል ርቄ የሄርኩም ሰለኝ እንጂ ለካስ ካሮል ጎረቤቴ ነበረች ከሦስት ዓመታት በኋላ ጆሐንስበርግ ላይ የአዲሱን ዓመት በዓል ስናከብር ሳንተን ከተባለ ቀበሌ አንድ ናይት ክለብ ውስጥ ካሮልን አገኘዋት እኔ ጫካ ለጫካ እየተሾሎኮሎክ የደረስኩበትን አገር እርሷ ለሦስት ቀና ትረፍት ነበር የመጣችው ደስፋዬ ብላ ጮኸ እጆቼን ይዛ እንደ ሕፃን ልጅ ተዘል ጀምር የጠጣነው ተደምሮበት ደስታችን ሰማይ ነካ እንደ እርሷ ውክል የሆነ ጎል አብሯት የነበረ ሲሆን ባሏ እንደሆነ ነግራ አስተዋወቀችኝ የፈረንጆች 205 አዲስ ዓመት እኩለ ሌሊት ላይ ጆሐንስበርግ ሲገባም አብረን ተቀበል ነው የደቡብ አፍሪካን መታወቂያና ፓስፖርት ማግኘቴን ስነግራት በተለይ ካሮል ደስታዋ እጥፍ ሆነ ስሜቷን ሳትደብቅ ሁለት እጆቿን ዘርግ ታቀፈችኝ። መጋዣው አውቶብስ ከሞዛምቢክ ድንበር ላይ ሲያራግፈን ሊመሽ ምንም አልቀረውም ነበር ያቺ የዛምቢያ የድንበር ከተማ ጨርሳ የሞተችና የህይወት እንቅስቃሴ የሌለባት የገጠር መንደር ነበረች ስፍር ቁጥር የሌለው ቋጠሮ የተሸከሙ ደማቅ ጨርቅ የለበሱ አረውጊቶች የሚታዩባት ከዘመናዊነት ከስልጣኔ የራቀች ቀበሌ ነበረች አገሩን የሚያውቁ ሀበሾች ሉሳካ ላይ በጠቆሙኝ መሠረት ፈጥኜ በአካባቢው ወደ ነበሩ ሚኒባሶች በማምራት ወደ ድንበሩ ኬላ መሄድ እንደምፈልግ ገለጽኩላቸው ከእኔ ሌላ በዚያ ሳያት ወደ ኬላ የሚሄድ ሊገኝ ባለመቻሉ ከመደበኛ ክፍያ ውስጥ ውስጥ ጥፍ ከፍዬ ብቻዬን ይዘውኝ ለመሄድ ተስማሙ በግማሽ ሰዓት ውስጥ ከቄላው ደርሼ እንደ ነገሩ ፎቶ የተለጠፈበትን የማላዊ ፓስፖርት ለተቆጣጣሪው አቀረብኩለት ሀያ ዶላር ፓስፖርት ውስጥ አስቀምጬ ነበርና ኃላፊው ዶላሩን ሲመለከት ፊቱ ፈካ የኢለፉም ማተብ ያለ ደረገመልኝ በዚህም አላበቃም ቢሮን ዘግቶ ሻንጣይን ራሱ አንጠልጥሎ ወደ ሞዛምቢክ ድንበር ይሸኘኝ ጀመር የምን አገር ዜጋ ነ ሲል ጠየቀኝ ኢትዮጵያ አልኩት ብዙ ኢትዮጵያውያን በዚህ በኩል ይመጣሉ እናግዛቸዋለን አለኝ ፋታ ወስዶ ደግሞ እንዲህ ሲል አከለበት አይዟችሁ ሰላም ሲሆን አንድ ቀን ወደ አገራችሁ መመለሳችሁ አይቀርም ታሪክ ስናነብማ በእናንተ የማይቀን አልነበረም ጊዜን ያዋረዳችሁ እንኳን ለራሳችሁ ለሌላውም የምትተርፉ ነበራችሁ አለኝ ዛምቢያዊ የተናገራቸው እነዚያ ቃላት በሕይወት መንገድ ላይ ከሰማኋቸው የተስፋ ቃላት ሁሉ ይበልጥ ጠቃሚና የማይዘነጉ ሆነው አግኝቻቸዋለሁ መጨለም በጀመረበት ገጠር በሞዛምቢክና በዛምቢያ ድንበር ላይ በሕገ ወጥ ሰነድ የያዘ ስደተኛ ይህንን የመሰለ ቃል ሲሰማ ምን ሊሰማው የሚችል ይመስላችኋል መቆጣጠር ያልቻልኩትም ባ የቀላቀለ ሲቃ ተናነቀኝ ይህ ዛምቢያዊ ይህንን የመሰለ ደግ ቃላት የተናገረው በ20 ዶላር ተደልሎ እንዳልነበር በእርግጠኝነት መናገር እችላለሁ ጉቦ በመስጠት ወንጅሎ ቢያስረኝ ያለኝን ሁሉ አስረክቤው ነበረ የማልፈው ሊዘርፈኝና ሊያስገድለኝም በቻለ ነበር ጨምርልኝ ማለትም ይችላል ማሊያዊው አለመሆኔ ያውቀዋል የዚያ ኬላ ተቆጣጣሪ ደግነት የሚለካው እኔ ካለው በችግር አንጻር ነበር ምሽት ነው ገጠር ነው ህገወጥነኝ አገሩን አላውቀውም ይኸው ግን ኢትዮጵያ ስለተባለች አገር በጎ በጎን እያወጋኝ ሻንጣይን ተሸክሞልኝ የዛምቢያን ድንበር አሻገረኝ እናም እንዲህ ሲል አሰናበተኝ ደናው ይቅና በወዲያኛው የሞዛምቢክ ድንበር ላይ ያለው ሰው አንጀሎ ይባላል በግልጽ ንገረው ይረዳሃል አለኝ በዚህች ዓለም ላይ በንብረትነት የቀረችኝንና እና ጥራጭ ወረቀት የተሞላች ሻንጣይን አንጠልጥዬ ብቻዬን ወደ ሞዛምቢክ የላ ጣቢያ ተጠጋው የሞዛምቢኩ የኢሚግሬሽን ተቆጣጣሪ ብቻውን በመደዳ ከት ከአባ ሦስት ክፍል ቢሮ ደጃፍ ላይ ተቀምጦ በኩባያ ሻይ ሲጠጣ ነበር ያገኘውት ፓስፖርቴን ተቀበለኝና የኢለፍ ማዕተብ ከደረገመበት በኋላ አሁን መሽቷል እዚህ ማደር ነው አለኝ ሆቴል አለ ስል ጠየቅኩት አምስት ዶላር ያስከፍለዋል አለኝ ችግር የለውም ስለው ትንሽ ጠብቀኝና አብረን ሄዳለን ሲል መለሰልኝ ከአስር ደቂቃ በኋላ ተያይዘን ጉዞ ጀመርን ከሩብ ሰዓት በኋላ ከአገዳና ከጭቃ ከተሰሩ ዛኒ ጋባዎች ደጃፍ ላይ ተገኘን ሆቴል ሊባል የሚችል አልነበረም መደዳውን የተሰሩ አምስት ክፍሎች በር አልነበራቸውም አልጋ የሚመስል የተጋደመ ነገር ጥግ ላይ ይታያል ቆሻሻ ብርድ ልብስ ላዩ ላይ ጣል ተደርጎበታል በር ያለው ክፍል የላችሁ ስልተየኩኝ የለንም ባለ ሆቴሉ ፈገግ እዚህ ምንም በር ያለው ክፍል አያስፈልግህም ከፈለግክ ደጅ ማደር ትችላለ እነዚህን ክፍሎች የሠራ ናቸው ነጋዴዎች በዚህ ሲያልፉ እንዳይቸገሩ በማሰብ ነው አይዞ አትፍራ ወንድሞችህ ነን አለኝ የኢሚግሬሽኑ ተቆጣጣሪ ፈገግ አለና ሻንጣህን እዚሁ ቶ አሁን እኔ ቤት እንሂድና አራት እንብላ ከፈለክ ደግሞ ቢራ የሚሸጥበት ቤት ስላለ እዚያ እናመሻለን አለኝ መንደሪቷ ኤሌክትሪክ ስላልነበራት ባለ ሆቴሉ ላምባ ዲና ሰጠኝ የኬላው ተቆጣጣሪ ቤቱ ወስዶኝ ራት በላን የአሳማ ሸኮና በገንፎ ነበር የቀረበልን የምን ተፍረቴን ይዞኝ እየተናነቀኝ በላሁት ያስመልሰኝ ቋቅ እያለኝ የአሳማ ኮቴ መረቁን በገንፎ እያጣቀስኩ ከበላው በኋላ ከተቆጣጣሪው ጋር ተያይዘን ወደ ቢራ ቤት ሄድን ከወራት በኋላ የአሳማ ሸኮና ከነመረቁ በመላ የደቡብ አፍሪካ ከተሞች ምርጡ ምግብ መሆኑን ተረዳው በእርግጥም ከዚያ ወዲህ ለምጄውና ወድጄው ፕሪቶሪያ ላይ የአሳማ ሸኮና መረቅ የሚሸጥባቸው ቤቶች እስከ ማፈላለግ ደርሼ ነበር ደጁ ጨልሟል በላምባዲናችን እየተመራን ስንጓዝ ትግራይ ሀገር ሰላም ትዝ ትግራይ ሀገረ ሰላም ትዝ እያለኝ ነበር ከወያኔ ጋር በትግል የቆየውባቸው ዘመናት በላም እየተመሩ ቀጫጭን የእግር መንገዶችን እየተጠጠማዘዙ መጓዝን ተላምጀው ነበር ከኬላ ተቆጣጣሪው ጋር ዶዚየም የተባለውን የሞዛምቢክ ቢራ እየጠጣን ብዙ አውጋን። የኬላው ኃላፊ በፍጹም የፖለቲካ ወሬ አያውቅም የሚያውቅም አልነበረም ያጫወተኝ ስለ ቢዝነስ ነበር በኬላው የሚያልፉ ስደተኞች የሚያገኘውን ጥቂት ጉርሻ እያጠራቀመ አንድ ሚኒባስ መግዛቱን በኩራት ነገረኝ ሁለት ልጆች የወለደ ሲሆን በዝውውር ወደ ማፑቶ ከጠሩት እንደ ሞት ፍርድ እንደሚቆጥረውም አጫወተኝ ራሴን ላይታች እየነቀነቅ ሳበቃ ብዙ ተባብረሃኛል ለቢራ መጠጫ ይሆናል በማለት ቀደም ብዬ ያዘጋጇትን ሀያ ዶላር አስጨበጥኩት በደስታ መስግኖኝ እስከ ሆቴሉ ድረስ ሸኘኝ ሌሊቱን ሊዘርፉኝ የሚመጡ ወሮቦላዎች ይኖራሉ ብዬ በመስጋቴ ክፍሌን ለቅቄ ደጁ ላይ ካለ አንድ ዛፍ ስር ብርድ ልብሴናን ጥፌ ሻንጣይን ተንተርሼ ተኛው እንቅልፍ በአይኔ ሳይዞር ወደ እኔ ክፍል የሚገባውን ዘራፊ ለማየት ብጠብቅም ያሰብኩትን ሳ ላይ ለሊቱ ነጋ ባለ ሆቴሉና ቤተሰቡ ከእንቅልፋቸው የነቁት ከረፈደ በኋላ ነበር ከምሳ በፊት ግድም ወደ ማፑቶ የሚያደርስ አውቶቢስ ለአይ ተሳፍሬ ጉዞ ጀመርኩኝ ከሁለት ቀናት አሳልቺ ጉዞ በኋላ ማፑቶ ገባን በመንገዳችን ላይ ታዲያ ሳሞራ ሜሼል የተዋጋባቸው ወንደኖችና ዱሮች ሁሉ እያለፍን ተጉዘናል ታዋቂውን የዛምቤዚ ወንዝ ስናቋርጥ በደስታ ብዘት ጩኸቴን አለው። የዞን መንጋ የዛም ወንዝ በዋና ሲያቋርጥ በአይኔ በብረቱ ተመልክቻለውኝ የሞዛምቢክን ማለቂያ የሌለው ጥቅጥቅ ያለ ጫካ እየሰነጠቅን ስንጓዝ ልብን ቀጥ የሚያደርግ ውበት ያላቸው ኮረዶች ከጫካ ውስጥ የማንጎ ፍሬ ሲለቅሙ ተመልክቻለው አለው ይህ ጉዞ ያለምንም ልዩነት ከአርባ ምንጭ ወደ ዶርዜ ያደረግኩትን ጉዞ አስታውሶኛል የመልካ ምድሩ የዛፎቹ የወንዞቹ የሰዎቹ አይነት ፍጹም ተመሳሳይ ነበር። ማፑቶ ላይ ሁለት ወራት ከቆየው በኋላ ወደ ተስፋይቱ ሀገር ለመሻገር ወሰንኩኝ ማፑቶ ላይ ሁለት ወራት ለመቆየት የቻልኩት እጅግ ድንቅ የሚባሉ ጥቂት አበሾችን ስላገኘውና እዚያ ቀላል ንግድ ቢጤ ጀምሬ ኑሮ ለመሰረትች ሊሆናል በሚል ገምት ነበር እንዳሰብኩት ግን አልሆነም ፓርቲጊዝ ፖርቹጊዝ የተባለውን ቋንቋ ልለምደው አልቻልኩም ሕዝቡን ወድጄው ነበር ሌባና ወንጀል የለም ማለት ይቻላል መኪናን ደጅ ብታሳድር የሚነካብ የለም ደግና መዝናናትን የሚወድ ሙዚቃ የሚያፈቅር ሕዝብ መሃል መቆየት መንፈስን ያድሳል በየዕለቱ ምሽት ላይ ህንዱ ቅያኖስ ዳርቻ ሞዛምቢካውያን ዓለማቸውን ይቀጫሉ የአሳና የዶሮ ጥብስ ውቅያኖሱ ዳርቻ በርካሽ ይቸበቸባል ሞዛምቢካውያን ፍቅርን ያውቃሉ ከማለት ይልቅ እንዲያው በደፈናው ፍቅር ናቸው ማለቱ ይቀላል ባዶ ኪስ ህንድ ውቅያኖስ ዳር ተጋድመህ ደስታን በጆንያ እያዝቀህ ወደ ቤት ትመለሳለ አብሪጋዶ አመሰግንሃለው የሚለውን ቃል በየሰከንዱ ትሰማለህ አብዞኞቹ ጆራቸውን ቢቆርጧቸው እንኳን እንግሊዘኛ አይሰሙም ነበር ብዙውን ጊዜ ግን ለመግባባት ቋንቋ አያስፈልግም ውቅያኖሱ ሲሸሽ ወደ ባህሩ ዘልቀን እንገባለን ተሳያት ላይ የውቅያኖሱ ማዕበል እየደነፋ ሲመጣ እየሸሸን ወደ ዳርቻ እንመጣለን ለአይን ያዝ ሲያደርግ ህንድ ውቅያኖስ እንደ ጎፈራ ማንበሳ እየተቆጣ ዳርቻውን ቀውጥ ያደርገዋል የማፑቶ ወጣቶች ባልና ሚስት አጫጭር ቁምጣ አድርገው የውቅያኖሱን ዳርቻ ያጨናንቁታል እዚያው ተዋውቀው እዚያው በፍቅር አብደው የጋብቻ ቀነቀጠሮን እዚያው የሚጨርሱ ፍቅረኛሞችን ማየት የተለመደ ነው ይህን የባህሩ ጸጋ ነው በውቅያኖሱ ዳርቻ ጥንቆላ የሚያካሂዱ እንደ ቢሾፍቱ ሐይቅ ዳርቻ ገበሬዎች እርጥብ ቅጠል ይዘው ባሕሩን የሚለማመኑ ይታያሉ ይህ አፍሪካ ነው መሬቱና ባሕሩ አፍሪካ ነው ማፑቶ በቆየውባቸው ሁለት ወራት አእምሮዬ ጸጥተኛና የተረጋጋ ሆኖ ነበር ከሁለት ወራት ቆይታ በኋላ ግን ሞዛምቢክን ለቅቄ ወደ ሲውዘርላንድ ገባው ስዋዚላንድ ይቅርታ ከሁለት ወራት ቆይታ በኋላ ግን ሞዛምቢክን ለቅቄ ወደ ስዋዚላንድ ገባው ስዋዚላንድ ላይ አበሾችን ወደ ደቡብ አፍሪካ የሚያሻግር ሰለሞን ማጂላን በሚል ስም የሚታወቅ አበሻ አለ የእኔ መምጣት ከአደራ ጋር በማፑቶ ወዳጆቼ የተነግሮት ነበርና ስዋዚላንድ ዋና ከተማ ምባባኔ ደርሼ ስደውልለት አክብሮ ታክሎ አናገረኝ አሁኑን እመጣለሁ አምስት ደቂቃ ብቻ ስጠኝ አለኝ ከሀያ ደቂቃ በኋላ መጣ በነጋታው ማላዳ የማላዊ ፓስፖርቴን ቀድጄ ከምድረገጽ ካጠፋሁት በኋላ ማጂላንን አምኜ ለጉዞ ዝግጁ ሆንኩኝ በእርግጥ አስጊ ሁኔታ አልነበረውም ከኔ በፊት በሺ የሚቆጠሩ አፍሪካውያን ስደተኞች በዚህ መንገድ አልፈዋል ሴቶችና ሕፃናትን ጭምር ይዘው ኬላውን ተሻግረው ነፍሰ ጡር ሴቶችን ሳይቀር ይህንን መንገድ ተመላልሰውበታል ማንዴላ ሥልጣን ከያዘ በኋላ ደቡብ አፍሪካ ሆደ ሰፊ እናትሆናለች ያም ሆኖ ግን አያሌ አደጋዎች ተከስተዋል በጫካ ወንበዴዎች ተዘርፈው የተገደሉ የተደፈሩ ሴቶች በአውሬ የተበሉ ዜጎች ጥቂቶች አይደሉም ወደ አውሮፓና አሜሪካ ለመሻገር አቅሙ የሌላቸው ሁሉ በመንገድ ላይ ሊያጋጥማቸው የሚችለውን ችግር እየተጋፈጡ ወደ ተስፋይቱ ሀገር ይጓዛሉ በሰላም መግባት የቻሉ ጥረው ግረው ጥቂት ጥሪት የቋጠሩ በኋላ ወደ አውሮፓ ወይም አሜሪካ ጉዟቸውን ይቀጥላሉ የተስማማቸው ደግሞ እዚያው አግብተው ወልደው ህይወትን ይቀጥለዋል እርግጥ ነው በዚያች ምድር ወንጀል አለ አፍሪካውያን ስደተኞች በተተጋጋሚ ቤት አርደዋል። ሞተዋል በዘራፊ ተተኩሶባቸዋል ሕይወታቸውን አጥተዋል ይህ ሚስጥር አይደለም የአፍሪካ ስደተኞች ወደዚያች የተስፋየት አገር የሚጓዙት ይሁንን ሁሉ እያወቁ ነው እኔም ማጄላንን ተከትዬ የደቡብ አፍሪካን ዱርና ጫካ አቋርጭ ስጓዝ የእድል ጉዳይ ሆኖ መንገዱ ቀና ሳይሆንልኝ ቀርቷል የድንበሩ አጥርን ሾልከን ገብተን ጫካውን በእግር አቋርጠን ወደ ዋናው የአስፋልት መንገድ ከወጣን በኋላ በአካባቢው ፖሊሶች ተያዝን ስምንት ቀን አታሰርን የእስር ቤት ቆይታችን ግን ከባድ አልነበረም የደቡብ አፍሪካ እስር ቤቶች ለክፉ አይሰጡም በአጋጣሚ ብርድም ሙቀትም አልነበረም እስር ቤቶቹ ንጹህ ናቸው ሙቅና ቀዝቃዛ ውሃ ሻወር አለው አስራ አምስት ሆነን በታሰርንበት ክፍል ውስጥ አራት የመታጠቢያ ሻወር ሁለት መጸዳጃዎች ነበሩት ሌሊት ይዘጋብናል ቀን ቀን ግቢያችን ውስጥ ፀሐይን ሞቃለን ልብሶቻችንን እምናጥባለን ምግቡ ጥሩ ባይሆንም አይርበንም ፖፕ የተባለውን ገንፎ ፓፕ የተባለውን ጋንፎና ስጋ ሰው መረቅ ከሻይ ጋር ያቀርቡልናል በእስር ቤቱ ቆይታ ከማጂላንድ ጋር ጥቂት ለማውራት እድልን አገኘን አውሮፓና ላቲን አሜሪካ በደንብ እንደሚያውቃቸውም ተረዳው ኩባና ቡልጋሪያ ተምሯል ስደተኞችን ወደ ወደቡብ አፍሪካ የማሻገሩን ሥራ ከጀመረ ዘጠኝ ዓመት አልፎታል እኔም የመንግሥት ጋዝጠኛ እንደነበርኩ ነገርኩት ማስታወቂያ ሚኒስትር ሰርታል ሲል ጠየቀኝ አለው አልኩት ቴሌቪዥን የምትሠራ ትዕግሥት የምትባልጅ ታውቃለህ አለኝ አላውቃትም እኔ ፕሬስ ነበርኩ ስለው ፕሬስ ፍጹምን ታውቃታለ ሲል ጠየቀኝ ፍጹም አልኩት በደመቀ ድምፅ አውቃታለሁ በደንብንም አውቃት ስለው አብረና የተማር ነው አለኝ በምስራክ አውሮፓ መማሯን አውቃለሁ ስለው በጣም ጥሩ ልጅ ናት ሲል መለሰ ልከነ አልኩት ወሬውን የመቀጠል ፍላጎት በማጣቴ ወደ ሌላ ርዕስ አሻገርኩት ለምን ወደ አውሮፓ አትሄድም ስል ጠየቅኩት ምን አደርጋለሁ አለ ፈጥኖ የአውሮፓን ቆሻሻ ለማጽዳት ሲል መለሰ እዚህ ከመኖር እዚያ መኖር አይሻለ አልኩትኝ አይሻለኝም ሲል ሰዎች ወደ አውሮፓ የሚገርፉት በተሳሳተ ግምት ነው በሀገራችን መሮር ላልቻለን ሀበሾች አፍሪካ የተሻለ ቦታ ነው ብዬ አስባለሁ በተለይ ጭንቅላትህን መጠቀም ከፈለግ እዚህ ይሻላል ይሄ ነው የኔ ወንድም ሲል መለሰልኝ አባባሉ እውነት ሊሆን ይችላል ሆኖም የማጄላን የራሱን ኑሮ ካየን ግን ገነታዊ ሊባል የሚችል አልነበረም ስደተኞችን አስከትሎ አንበሳና ሌሎች አዋሪዎች የሚመላለሱበትን ዱር ማቋረጥ አስጊና የቆቅ ሕይወት መስሎ ተሰማኝ ማጄላን ጥሩ ገንዘብ እንደሚሰራ አጠያይቅም አውሮፓን የሚያውቅና መሄድ ከፈለገም እንደሚችል ስለተረዳው ሳልገረም አልቀረውም እንደ አፍሪቃ ዱራራዊት ጎጆ በበዛባቸው የገጠር ቀበሌዎች መኖርን ያለ ጥርጥር ወዶ ያደረገው ነበር የአካባቢውን ቋንቋዎች እንደ አማርኛ ያቀላጥፋቸዋል በመንገዳችን ላይ የስዋዚላንድ ገበሬዎች ስሙን እየጠሩ ሰላምታ ሲያቀርቡለት ሁሉ ሰምቻለሁ ዋለመጠጣት አረፍ ባልንበት አንድ ቤትም እንደ ቤተኛ ተስተናግደናል ምግብ ብሉ ብለው አስቸግረውን ነበርም በጥስጣሽ ቁምጣ የለበሱ ማቴዎች ማጂላንን እንደ አጎታቸው በመቆ ሁኔታ ነበር የሚቀበሉት በሦስተኛው የእስር ቀን ከእስረኞቹ ጋር ይበልጥ ተግባባን ከኮንጎ ከታንዛኒያ ከሱማሊያ ከኢትዮጵያ ከአልጄሪያና ከናይጄሪያ ከዚምባብዌ የተሰባሰብን ነበርን ኢትዮጵያዊ እስረኛ አንዳንድ አስቂኝ ገጠመኞቹን እያነሳ ሲያወጋን ጥሩ ጊዜ ገደልን ከበደ ይባላል የደርግ አስር አለቃ ነበርኩ ሲል ጀመረ ሞያሌ ላይ ተመድቤ እየሰራው ሳለ ቢዝነስ ተሳካልኝ ደረጃውን ያልጠበቀ ቆርቆሮ ወደ ኢትዮጵያ እያስገባን የጉቦ ገንዘብ ጠገብኩ እብድ የሚያክል ቪላ ቤት ሰራው እዚያው ሞያሌ ቆንጆ ሚስት መርጭ አገባው ወለድኩ ምን ቀረኝ የቀረኝ ነገር ቢኖር ከወታደር ቤት በቦርድ መሰናበት ብቻ ነበር በሰው በሰው በጉቦ ተረማምጄ አበድኳልኩና ጦር ኃይሎች ሆስፒታል ገባው ቦርድ ለመውጣት አምስት ዶክተሮች እንደሚመረምሩኝ ሲነገረኝ በድንጋጤ ውሃ ሆንኩኝ እስኪ ይታያችሁ ጤነኛ ነኝ ያበደ ሰው እንዴት እንደሚሆን አላውቅም በአንዲንት ነርስ መሪነት ዶክተሮች ወደ ተቀመጥኩበት ክፍል ስገባ ማበዴ እንዲታወቅልኝ ስለፈለግኩ አንድ ፍሬ የምታክል ነርስ በጥፊ ይዤ ድርግም አደረግኳት የእኔ ወንድም ከርክራ እግሬ ስር ጥቅልል በዚህ ገበቴ እጅ እግዜር ያሳያችሁ ወዲያው ተረባረቡና ይዘው መርፌ ወጉኝ በስንተኛው ቀን እንደሆነ አላውቅም ከደነዘስኩበት ስነቃ ከብዶች መሃል አማኔል ሆስፒታል ቁጭ ብያለው ወይኔ ከበደ ከቢሾ ከቤ ጉዶንኩኝ አእምሮዬ ምንም አያስታውስም እንደምንም ብዬ ሞያሌ የሰራውት ቤት ታወሰኝ በመቀጠል ሚስት ማግባቴ መልኳ ቀስ እያለ መጣልኝ በመቀጠል ልጆቼ ከዚያ ወታደር መሆኔ እያለ እያለ ነርሷን በጥፊ መምታቴ ትዝ ሲለኝ ከተኛውበት ተስፈን ጥሬ ስነሳ ለካስ ተደባዳቢ ነው ተብሎ ተወርቶ ኖሯልና እንደገና ተረባረቡና መርፌ ወይኔ ከቤ እኔ እኮ ልልነበር ሐሳቤ በስንተኛው ቀን እንደሆነ አላውቅም እንደገና ስነቃ ተረባርበው ይዘው መርፌ ገና ስነቃ ወር የለም ግርግር ያዙ ያዙ መርፌ ስንት ጊዜ እንደወጉኝ አምላክ ይወቀው በመጨረሻው ላይ ስነቃ ግን ሰው የሚባል የለም ጥቂት እብዶች አሉ ተነስቼ ወደ ደጅ ስወጣ ዘመኛ ነው መሰለኝ በተረበሸ ሁኔታ ገባ ወጣ ይላል ምንድን ነው ጉዳይ ስል ጠየኩት? ደርግ ወደቀ ወያኔዎች አዲስ አበባ ገቡ አይ ከቤ ከርታታው ደርግ እንዲህ ቀርቦ እያለ ነው መርፌ ስወጋ የሰነበትኩት ልብሴን ለብሼ ወደ ሞያሌ አልጄሪያዊው ደግሞ አብዱልመጂድ ይባል ነበር ለምን እንደተሰደደ አጫወተኝ አንድ ምሽት ሙባረክ የተባለ የከተማው ሀብታም ምሽት ላይ ሰው ሲገድል ይመለከታል ሄዶ ያየውን ለፖሊስ በማመልከቱ ስድስት ወር ታሰረ በስድስተኛው ወር አንዱ ፖሊስ እንዲህ ሲል መክሮ ለቀቀው ሙባረክ ሰው ሲገድል ማየት አልነበረብህም ተሳስተሃል ብታይም እንዳላየ መሆን ነበረብህ ሚስጥሩን እንዳታወጣበት ሲል አንተንም ሊገርልህ ይችላል አሁን የምንመክረ አገር ለቀህ እንድትጠፋ ነው ወሬም አታውራ አለው መሰደድ የቻለው ወደ ደቡብ አፍሪካ ብቻ ሆነ ናይጄሪያዊ ደግሞ ጁነዲን ይባላል ጠጉሩን ሹሩባ የተሰራ ባለ ግዙፍ ሰውነት ጨካኝ ገጽታ ያለው ወጣት ነበር የአደንዛዥ የጽነጋዴ መሆኑን አልደበቀንም ሶማሌው ወሬ ከጀመረ አራት ነጥብ የሚባል የማያውቅ ሲሆን ሐሳቡ ሁሉ ሲጨመቅ አሜሪካንን ማወገዝ ብቻ ነበር የወደፊት ልሙም አሜሪካ መግባት ነው አሁንስ ምን እየሰራ ነው ስለሞያሌው ለሞያሌው ከበደ ጥያቄ አቀረብኩለት ነዋሪነቴ ሞያሌ ነው የኤድስ ህይወት ማራዘሚያ ዘመያ ከደቡብ አፍሪካ ወደ ኢትዮጵያ እያመላለስኩ ነግዳለሁ የሃዲያ ወጣቶችንም በሞያሌ በኩል እስከ ናይሮቢ አጓጉዛለሁ የማልሰራው ስራ አይነት የለም ቪዛ ስለማላገኝ ግን ያው ድንበር እየጣስኩ ነው የምጓዘው አለን የኮንጎ ስደተኞችን በከርሰ ምድር ማዕድን ሀብት ስለገን ነች ሀገራቸው ሲያጫውቱኝ የጨለመ መንፈስ ወረረኝ ለሀብት የሚስገበገቡ ነጮች በሚፈጥሩት የእርስ በርስ ጦርነት የዘየቻ ዜጎች ከመሬታቸው እየተነቀሉ ይሰደዳሉ ኮንጎ በዓለም ላይ ካሉ ሀብታም ሀገራት በመጀመሪያው ጠርዝ ላይ መገኘት ሲገባት ወጣቶቿ ይኸው እዚህ እስር ቤት ይገኛሉ ከኛ የእስር ክፍል ፊት ለፊት ሦስት ወጣት ነጮች ታስረዋል ነጮቹም ሆኑ ጥቁሮቹ ቀኑን ሙሉ ሲስቁና ሲተራረቡ ይውላሉ መጨነቅ የለባቸውም የሚፈልጉት ሁሉ ይግገባላቸዋል ማሪዋና ያጨሳሉ ወደ ጓደኞቻቸውና ቤተሰቦቻቸው በፖሊሶች ስልክ ይደውላሉ ፖሊሶቹ በወዳጅነት መንፈስና በክብር ያነጋግሯቸዋል በአራተኛው ቀን የፖሊሲ አዛዡን ለማነጋገር እንደምፈልግ ገለጽኩና ወደ ቢሮ ተወሰድኩኝ በአጭሩ መቼ ውሳኔ ልናገኝ እንደምችል ጠየኩትኝ ወደ ፍርድ ቤት ሳት እዚህ በመቆየታችሁ የእኔ ጥፋት አይደለም እናንተ የአደራ አስረኞች ናችሁ አለኝ መቼ ነው ውሳኔ የምናገኘው ስል ደግሜ ጠየኩትኝ እዚህ የተሳሰራችሁት ከህግ ውጭ ነው በሦስት ቀናት ውስጥ መጥተው ካልወሰዷችሁ ፈትቼ ለቃችኋለሁ አመስግኜ ከመቀመጫ የስነሳ ምናልባት ወደ ከተማ ወጣ ማለት ከፈለክ ግን መታመምህን ግለጽልኝ አለኝ በነጋታ ሆኔና ማጀላን በአንድ ፖሊስ አጃቢነት ወደ ሆስፒታልና ከተማ ወጣን ጋዜጦችን በብዛት ገዝቼ ተመለስኩ ከኔልሰን ማንዴላ መምጣት ወዲህ የደቡብ አፍሪካ እስር ቤቶች የተመቹ የሆኑ ዘንድ አንዳንድ እርምጃዎች መወሰዳቸውን ተረድቻለሁ በታሰርንበት ክፍል ግድግዳ ላይ ቀደምት እስረኞች የጻፉት ጽሑፍም እንዲህል ነበር እዚህ ስትታሰር ማንዴላን አስታውስ እሱ የእስር ቤት ስቃዮችን ሁሉ ተሰቃይቶልሃል ይህል ነበር ጽሑፉ በመጨረሻው የእስር ቤቱ ሌሊት እንቅልፍ እንቢ አለኝ የእስር ባልደረቦቼ በሰላም ተኝተው ያንቀላፋሉ ምንም እንኳን አስጨናቂ ሁኔታ ባይገጥመኝም ከአንድ ቀን በላይ ስታሰር ይህ መጀመሪያ በመሆኑ ከእስር ቤቱ የምወጣበት ዕለት በእጅጉ አፍቆኝም እርቆኝም ነበር ለሊት ዐይኖቼን ጣራው ላይ ተክዬ ለረጅም ሰዓት ብዙ አሰብኩኝ ሊያረካኝ ስለሚችለው ሕይወት አጥብቄ መረመርኩኝ ምንድን የምፈልገው አንዳችም የተጨበጠ ፍላጎት አጣው እርካታ አጠገቤ ደርሶ እንደማያውቅ ይሰማኛል ቀደም ሲል መጻሕፍቶቼ መታተም ሲጀምሩ በመጨረሻው የእርካታ ደረጃ ላይ የደረስኩ ይመስለኝ ነበር ገበያ ላይ ከዋል ዋላ ደግሞ በአንድ አፍታ ውስጥ የባዶውን ይቀርና መንፈሴ የጭለማ ጉድጓድ ውስጥ ወድቆ አገኘዋለሁ የተጫነኝን ከባድ ስሜት ለማባረር ምንጊዜም እንደማደርገው የምወዳቸውን ግጥሞች እያስታወስኩ መዘመር ጀመርኩኝ ዋይ ትላለች ሶረኔ ወገኗ አልቆባት እንደኔ ያ ዶሮዬ ጮኸ መንጋቱን ነገረኝ በዛሬው ቀን ላርደው ቀጠሮ ነበረኝ አያጁ ቦቢጮ ትናንትና ማታ እንጎዬ ደማሜ አለመጠን ፈርታ እሳት ዳር ነበረ የተቀመጠችው ሳታስበው በድንገት ፍሙን ጨበጠችው የሻምበል አፈወርቅ የሆነ ዮሐንስ የታገል ግጥሞች ነበሩ የፑሽኪን የጸጋዬ የነቢይ መኮንን የመንግሥቱ ለማ እያልኩ የቻልኩትን ያህል ዘመርኩኝ እንደ ነቢይ ግጥም በተለይ በገዛ ግልምጫው በገዛ ምላሱ በገዛ ጅራፉ ሰው በገረፈበት አይ ሰው ባለ ተራው ሲገረፋየሁት ይላል በመጨረሻ ደከመኝ ዐይኖቼን ከደንኳቸው ምን ያህል እንደተኛውም አላስታውስም የክፍላችን በር ሲከፈት ነቃው ተነሱ የሚል የደቡብ አፍሪካ ፖሊስ ድምፅን ሰማው ኖ ስምንት ቀናት ነልስፕሪት ከተባለች ከተማ ከአፍሪካውያን ስደተኞች ጋር ከታሰርም በኋላ በፖሊስ ፒካፕ ተጭነ ወደ ዋና ከተማይቱ ፕሪቶሪያ ተወሰድን በጉዞ ላይ ሳለን በከባድ ዝምታ ተውጭ ነበር የጣነችን የፖሊስ መኪና ወደ ደቡብ አፍሪካ ዋና ከተማ በመቃረብ ላይ ሳለች ማጂላን ሊያነቃቃይ ሞከረ የተከፋህ አለኝ ደህና ነኝ አልኩትኝ ፕሪቶሪያ እንደ ደረስን ይለቁናል አለኝ እሱ አላሰበኝም እሱ አላሳሰበኝም አልኩት ምንድና ያሳሰበ ታዲያ አለኝ ምንም ምን ልልህ አላውቅም ብቻ ስደት ከባህር እንደ ሳ ማለት ይሆንብኛል የሆነ ሆኖ ወደድኩም ጠላውም አለው? አልኩትኝ ፕሪቶሪያ ኢሚግሬሽን እንደደረስን ለመማርና ለመስራት የሚያስችል ጊዜ የፈቃድ ወረቀት ከሰጡን በኋላ አንዱ የመስሪያ ቤቱ ባልደረባ እንዲህ ሲል ይህ የኔልሰን ማንዴላ ሀገር ነው ነፃ ናችሁ ማጄላን በዚህ መንገድ ሲታሰርና ሲፈታ የአምስተኛው መሆኑን እያጫወተኝ እስከ ባቡር ጣቢያው ሸኘሁት እሱ በባቡር ወደ ስዋዚላንድ ሲመለስ እኔ ፕሪቶሪያ ላይ ቀረው በዚያች ሀገር የመኖር ጊዜያዊ ፈቃድ እንዳለኝ የሚገልጽ ወረቀት እጄ ላይ አለ በእርግጥም ነፃ ነኝ ይህ አገሬ ባይሆንም አፍሪካ ነው በወይን ጠንጅ እንዳ ዛፎቿ ለምትታወቀው ፕሪቶሪያ አዲስ አልነበርኩም የወያኔ ሹም በነበርኩበት ጊዜ አውቃት አለው ያኔ ግን ፕሪቶሪያን የተዘዋወርኩባት በኢትዮጵያ ኤምባሲ የክብር አጀብ ነበር በእርግጥ ያኔ ጊዜ ውስጣዊ ነጻነት አልነበረኝም ዛሬ በእግር ጫካ ለጫካ ተጉዤ እንደገና መጣሁባት ሳነጻጽረው አሁን የተሻለ ነጻነት ይሰማኛል ፕሪቶሪያን አውቃት አለው እናም አልተቸገርኩም ተሲያት ላይ ታክሲ ወደማውቃቸው ሆቴሎች ሲሄድኩኝ አልጋ ያስኩ ሻንጣይን ካስቀመጥኩ በኋላም አውቀው ወደ ነበረው ትርሲት ምግብ ቤት አጠያቄ ሄድኩኝ ተፈጥሮ ቅን ገጽተዋን ያለ ስስት የቸራት ባለ ምግብ ቤት በኢትዮጵያዊ ወግና ባህል ተቀብል አስተናገደችኝ ይህ በሆነ በሦስተኛ ወር ፕሪቶሪያ የሚገኘው ዩኤንአይኤስኤ የተባለው ማለትም ዩኔሳ ከተባለው ዩኒቨርሲቲ ታሪክና የፖለቲካ ሳይንስ ለማጥራት ተመዘገብኩኝ በዚያው ሰሞንም በሦስት ኮምፒውተሮች የተዋቀረው ሚጢጢ ኢንተርኔት ካፌን ከፈትኩኝ እንደገና ተረጋግቼ ለመጻፍን በቃው እለታት አንድ ቀን ምሽትም በብጫቂ ወረቀቶች የተሞላ ሻንጣይን ጠረጴዛ ላይ ዘረገፍኩኝና የጋዜጠኛው ማስታወሻ የሚል ቃልም ወደ አእምሮ የመጣ ፕሪቶሪያ በከተምኩ በሁለተኛው ዓመት የደቡብ አፍሪካ የአገር ውስጥ ጉዳይ ቤት ባልደረባ የሆነች ሴት ጠርታኝ አንድ ወረቀት ላይ አስፈረመችኝ ቋሚ የመኖሪያ ፈቃድ አገኘው ማለት ነው ከጥቂት ሳምንታት በኋላ ደግሞ የመታወቂያ ወረቀትና ፓስፖርት ተሰጠኝ ደቡብ አፍሪካን ወዳት አለው እርግጥ ነው አጥነቱ እየጨመረ በመሄዱ ደቡብ አፍሪካ ለስደተኞች የስጋት ምድር በመሆን ላይ ናት በመሆኑም የተረጋጋውና ደስተኛ አይደለውም ሌሊት በሕልም ጊዜም ቢሾፍቱ ነኝ አንድም ቀን ደቡብ አፍሪካ ላይ የት ተሠራ ሕልም አውቅም ሌሊቱን ቢሾፍቱ እያደርኩ ጠዋት ፕሪቶሪያ መመላለሱን ተያይዣዋለው